스타. ከሞተች ቆይቷል። ብዙ ዘመን ሆኗል። ብዙ ነበር ጊዜው። ግን ፎቶግራፉ አለ፣ ደብዳቤውም አለ። በጠግሯ ጉንጉን የተቀለለችው ምን ቀን ቀጠሮ ነው? ቀን የቀን ጎዶሎ፣ የቀን ጥቁር መጥፎ። አበባ ሄድኩ ይዤ፣ እዚያ አበባ አልጠፋም። በመቃብሯ ላይ በዙሪያ በጎኑ በመቃብሯ ውስጥ አበባ ተኝቷል። ስሜቴ ፈነዳ፣ ገላዬን በተነው፣ ነፍሴን ነቀነቃት፣ እምባዬ ወረደ፣ ጉንጬን አረጠበው። ለተረሳ ነገር እንዴት ያልቅሳል ሰው? ለተረሳ ነገር ጊዜው ቢረዝም የዚህ ዓለም ጣጣ እያንከራተተኝ፣ የዚህ ዓለም ሐሳብ እየበዘበዘኝ፣ ምን ቀኑ ቢጨልም፣ ምን ወሩ ቢጠፋ፣ የዚህ ዓለም ስቃይ እየቦረቦረኝ ስርቀኝ ሰውነት፣ ፍቅሬ ይሁን ያንቺ የኔ መቃብር ቤት። ሕይወት ነዶ ጠፍቶ ሞት ፍሙን ሲያዳፍን፣ ያን ጨለማ ጓዳ ሄጄ ልተኛበት ይመስላል ዘላለም። ሰው ሰውን ሲወዱት አይን አይኑን ሲያዩት ይመስላል ዘላለም። አድማስ አልፎ አድማስ፣ ምጥቀት አልፎ ምጥቀት፣ ጠፈር አልፎ ጠፈር ይመስላል ዘላለም ሰው በአካል የሚኖር። ድሮም አውቅ ያለው ተረድቼዋለሁ። ፀሐይ ጥቁር ስትሆን ቀን ቀንን ሲያጠላው፣ ሌት ሌትን ሲሸፍን ረስቼሽ እንደው እንዴት አንቺን ልርሳ? ነፍሴ አብሯት የሚኖር የፍቅርሽ ጠባሳ፣ ፍቅርሽና ፍቅሬ የተወሳሰበው አልበጠሳለኝ ብስበው ባስበው። ማን ነበር ማን ነበር ማን ነበር ማን ነበር እንደዚህ ብሎ የገጠመው ይመስላል ዘላለም። አንቺ የኔ እመቤት ብያት የነበረ፣ አንተ የኔ ጌታ አንተ የኔ ጌታ ብላኝ የነበረ፣ አንቺ የኔ እመቤት ይመስላል ዘላለም። እምባዬ ወረደ፣ ልቤን አቃጠለው፣ ልቤ ተነደለ፣ የሰቀቀን እሳት አካሌን ሲንደው ደሜ ገነፈለ። የደም ጥቁር እምባ፣ የቅጠል ጭማቂ አረንጓዴ አበባ፣ የደም ጥቁር እምባ፣ ቆዳ የሚያሳርር መንፈስ የሚያባባ። አልቀሰቅሳትም፣ ቡዳ እሷን አይበላም፣ ቢስ እሷን አያይም። አልቀሰቅሳትም፣ በነፍሴ ተጉዤ ጠይቃታለሁ። አውቃለሁ አውቃለሁ አለ ትዝታዋ። አውቃለሁ አውቃለሁ በመቃብሯ ውስጥ አበባ ተኝቷል። በመቃብሯ ውስጥ ጭስ እንጨት ይጨሳል። ከርቤ ብርጉድ ዕጣን፣ መቃብሯ ሽቱ ጣፋጭ መዓዛ አለው። አጥንቷ ታቦቱ መቅደስ፣ ቤተልሔም ቅኔ ማህሌቷ፣ ዕጣኑ ይጨሳል ይታጠናል ቤቷ። ፍቅሬ ሙሽራዬ፣ እመቤቴ ፍቅሬ፣ ለኔማ አለኝታዬ፣ ቤቷ ይታጠናል። ልዩ መዓዛ አላት፣ ማግሪፍ፣ ዲዮር፣ ቫኒል። በመቃብሯ ውስጥ አበባ ተኝቷል። ፍቅሬ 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 እመቤቴ ፍቅሬ ፍቅሬ እመቤቴ እመቤቴ ፍቅሬ ሙሽራዬ ፍቅሬ ሙሽራዬ ፍቅሬ ፍቅሬ ሙሽራዬ ፍቅሬ አለኝታዬ አለኝታዬ ፍቅሬ አለኝታዬ ፍቅሬ ፍቅሬ ሙሽራዬ። እንባዬ ወረደ። እንግዲህ ይበቃል፣ ይቅር ይቅር ይብቃ። በድካምም መድከም በሐሳብ ሐሳብ አለ፣ ባሰን ሐዘን።